ደህና ዋላችሁ? አሜን። የአምላካችን እግዚአብሔር ስም የተመሰገነ ይሁን። አንዲት እህታችን በመድኃኒዓለም ስም ለ16 ሰዎች 5500 ብር ሰጥልን ብላ ነው። እግዚአብሔር ይስጥልን እህታችን። ያው የመረቁሽ ነው፣ በጣም እናመሰግናለን። ለልጆቻችሁም በየአካባቢያችሁ ላሉ አቅመ ደካሞች ለአመት ባለም ለምንም ቢሆን ለሆነ ለአንድ እንጀራ እንኳን ይገዛ ብላችሁ የምታስቡትን ብትሰጡ እግዚአብሔር ደግሞ በረከቱን ይሰጣችኋል ማለት ነው። በድጋሚ እግዚአብሔር ይስጥልን። ሰብሽኝ ያኖር አንቺን ያኖር መድኃኒዓለም ይስጥልን። አመቱን ያርስልን። ዘሮ ይባረክኝ ጌታ። እናንተን የሚያቆይልን እናንተን አመቱን ያርስልን። መድኃኒዓለም ይስጥልን።